እየሞቱ ከመኖር ሽሽት የመላኩ ተፈራ እስረኞች ባሳለፍነው ዝግጅታችን በጎንደር ባታ እስር ቤት ይፈጸም የነበረውን አረመናዊ ድርጊት ንጉስ ያስነብቦናል። ለግርፍና ለስቃይ ጥሪ፣ በገበያና በግቢ ውስጥ ለሚፈጸም ገደላ ጥሪ። ንጉሴና ጓደኞቹ በዚህ ሁሉ እየተሳቀቁ አንዱም ሳይገጥማቸው በእስር ቤት ውስጥ 3 ወር ቆይተዋል። ይሁንና በ3ኛው ወር መጨረሻ ላይ አንድ ከሰዓት ባላሰቡትና ባልጠበቁት ሁኔታ ከሌሎች 3 ሰዎች ጋር ስማቸው ተጠራ። ለምን ይሆን የተጠሩት? ተከታዩንና የመጨረሻውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ከመኝታ ክፍላችን እንደወጣን ዘውትር እስረኛውን ለመከራና ስቃይ የምትወስደው ያስተዳደሩ ላንድ ሮቨር ውስጥ እንድንገባ ታዘዝን። 6ታችንም ገባን። የዕለቱ ያልተለመደ ስምጥሪ የፈጠረብኝ ስጋትና ጭንቀት ላንድ ሮቨር ውስጥ ከገባው በኋላ እንኳን ሊለቀኝ አልቻለም። በጣም ፈርቻለሁ። ልቤ በኃይል ይመታል። አፌም ደርቆ ምላሴ ተሳስሯል። የተያዝንበት ቦታ ወስደው ሊገሉን ያሰቡ መስሎኛል። ጓደኞቼም እንደኔ አይነት ስሜት ሳይዳስሳቸው አልቀረም። መረበሽና ተስፋ መቁረጥ አይናቸው ውስጥ በጥልቀት ይነበባል። እንደኛው ተጠርተው ላንድ ሮቨር ውስጥ አብረውን የታጎሩት ሌሎች 3 እስረኞችም ከጓደኞቼ የተሻለ ሁኔታ ላይ አልነበሩም። በድን የሆኑ ያህል እንቅስቃሴ አልባ ሆነው ተኮፍሰዋል። ንግግር የለ፣ ወሬ የለ፣ ዝም ዝግት ማለት። በአካባቢው ከሞት በቀር የመኖርን ተስፋ የሚፈነጥቅ ፍጡር አጣው። ይበልጥ ተስፋ ቆረጥኩ። በቃ ሊገሉን ነው ማለት ነው። ወዴትስ ነው የሚወስዱን? ላንድ ሮቨሯ እንቅስቃሴ ጀመረች። አእምሮዬ አንድን ነገር እስከ መጨረሻው ማሰብ ተሳነው። ወዴት እንደሚወስዱን ባናውቅም ከ3 ወር በፊት የገባንበትን የመከራና የስቃይ ግቢ ለመጀመሪያ ጊዜ ለቀን ወጣን። የተጫነባት ላንድ ሮቨር ጠባቧን የጎንደር ከተማ መሃል ለመሃል አቋርጣ አንድ ግቢ ውስጥ ገባች። ግቢው በጣም ሰፊ ነው። አንዳችም እንቅስቃሴ አይታይባትም። በግቢው የተንሰራፋው ጸጥታ ረዥም ዕድሜ ካስቆጠሩት ትላልቅ ዛፎች ጋር ተደምሮ ፍርሃትና ስጋቴን አባባሰው። የምን ግቢ ነው? ለምንስ ነው ወደዚህ ያመጡን? የሚታወቅ ነገር አልነበረም። የመግቢያውን በር አልፈን ጥቂት እንደተጓዝን ሌላ ግቢና ሌላ በር ገጠመን። እንደገናም 3ኛ ግቢና በር። ይህን ጊዜም ከፊት ለፊት አንድ ትልቅ ቤት ይታየን ጀመር። የጫነችን ላንድ ሮቨርም ወደዚህ ቤት ተጠግታ ቆመች። እኛም አጅበውን በመጡት ፖሊሶች እየተገፋንና እየተጎሸመን ወርደን ከቤቱ ጎን ካለ የሲሚንቶ ወለል ላይ እንድንቀመጥ ተደረገ። ግምቴ ትክክል ይሁን አይሁን ባላውቅም ለምን እዚህ አካባቢ እንደመጣን ያወቅኩ መሰለኝ። ባሳለፍኩት የእስር ቆይታ ለምርመራ ሄደው የተመለሱ እስረኞች ስለ አካባቢው የገለጹልኝ ነገር ከዚህ ግቢ ጋር ተመሳሳይ ሆኖ አገኘሁት። እውነት ባደረገው ብዬ ጸለይኩ። በሞትና ፈተና ተጠምዶ እሱን ብቻ ያስብ የነበረውም አእምሮዬ ከመቅስፈት ወደ ምርመራው ስቃይ ተሸጋገረ። ምርመራ ማለት ግርፊያ ማለት ነው። ማሰቃየት ማለት ነው። ታመነም አልታመነም፣ እውነት ተናገሩም አልተናገሩም፣ ግርፊያው የማይቀር ጉዳይ ነው። አረመኔዎቹ መርማሪዎች ጉማሬ ግርፍ የተተለተለ የደም መስመር ያወጣ ገላ አይኔ ላይ ተሽከረከረ።
በተለይም አብረውን ለምርመራ የመጡትን አባትና ልጅ ሁኔታ ሳይ ልብ ተሸበረ። አባትየው ሽማግሌ ናቸው። ከ65 ዓመት በላይ ይሆናቸዋል። ፊታቸው ላይ አሻራውን ጥሎ ያለፈው ዕድሜ የስቃይና የእንግልት እንደነበረ ምስክር ነው። ወዙ ጠፍቶ ተጨረማምቷል። ሽማግሌው አልፎ አልፎ ወደ ሰማይ አንዳንዴም ወደ ልጃቸው ያሉ ጭንቀትና ጥበታቸው ብሎም ጸሎታቸው ለራሳቸው ይሁን ለልጃቸው አሊያም ፈጣሪን እየወቀሱት መሆኑ አይለይም። ብቻ ወደ ሰማይ ያየ ነበር አይናቸው ወደ ልጃቸው ሲዞር ጭንቀትና ስጋቱን አጥፍቶ ወኔ ይላበሳል። ወጣቱም የአባቱን ስልት ተከትሎ ይፈራል፣ ይጀግናል። ተአምር የሚታይበት ጊዜ፣ እድሜ የማያስከብርበት ዘመን፣ አባትና ልጅ በአንድነት የሚገረፉበት ዘመን። የምርመራው ስራ እንደተጀመረ የመጀመሪያው ተጠሪ ሽማግሌ ሆኑ። እድሜ ያደቀቀውን ሰውነት ከሲሚንቶ ወለል ላይ ጎትተው በማንሳት ነጠላቸውን አጣጥፈው ወደ ምርመራው ክፍል ገቡ። ይህን ጊዜ ልጃቸው ከቅድሞ የባሰ ተቁነጠነጠ። ማን ማንን ያበረታታ? እያንዳንዳችን በየራሳችን ስጋትና ጭንቀት ውስጥ የምንታመስበት ጊዜ ስለነበረ ሌላውን የምናጽናናበት የምናበረታታበት ጊዜ አልነበረንም። ብቻ ብዙም አልቆየ፣ ወጣቱም እንደ አባቱ ተጠርቶ ወደ ምርመራ ክፍል ገባ። ወዲያውም የስቃይ ድምፅ ከምርመራ ክፍሉ ይሰማን ጀመረ። የሽማግሌ ለቅሶ፣ የሽማግሌ ዋይታ፣ የሽማግሌ እሪታ። ከጥቂት ቆይታም በኋላ እየተጎተቱ የገቡትን ደቃቅ ሽማግሌ መርማሪዎቹ እየገፉ እየገፈተሩና እየረገጡ አመጧቸው። ሌባ ሽማግሌ፣ ሂድ እዛ ተቀመጥ በማለት ጸያፍ ስድብ እየለጠፉባቸው የሲሚንቶ ወለል ላይ ወረወሯቸው። ሌላኛውን ባለተራ ይዘው ተመለሱ። ሽማግሌው በተወረወሩበት ሲያቃስቱ ልጃቸው ከምርመራ ክፍል እሪታውን ያሰማ ነበር። ሌላ ጩኸት፣ ሌላ እሪታ። እንዲህ እንዲህ እያለ ጩኸቱ በእሪታ እየተተካ አካል በግርፍ እየጎደለ ጥሪው እኛ ጋር ደረሰ። የመጀመሪያው ተጠሪ አታክልት ነበር። ወደ ምርመራው ክፍል ሲያመራ በልቤ እግዜር መከራና ስቃዩን ያቃልልለት ዘንድ ጸለይኩለት። ብቻ እግዜሩ ይርዳው አይርዳው ባላውቅም ከተወሰነ ጊዜ በኋላ የማውቀው ድምፅ የጓደኛዬ የስቃይ ጩኸት እሪታ፣ የጓደኛዬ ዋይታ ይሰማኝ ጀመረ። ልቤ በሐዘን ደማ፣ አእምሮዬ በሁለት ስቃይ ተወጠረ። በአንድ በኩል በግርፍ ላይ ላለው ጓደኛዬ፣ በሌላ በኩል ደግሞ ለራሴ። በእንዲህ አይነት ሐሳብ ተውጬ የጓደኛዬን ስቃይ በዓይኔ እንዳያሳየኝ ስጸልይ ተራው እኔ ላይ በመድረሱ ተጠርቼ ምርመራው ክፍል ገባው። በዚያ ክፍል አታክልት አልነበረም። የስቃይ ጩኸቱ ይሰማኝ የነበረው ከጎን ባለ ሌላ ክፍል ነበረ። የጓደኛዬን ስቃይ በዓይኔ ባለማየቴ እድሌን እያመሰገንኩ ቃሌን ለመስጠት ከመርማሪው ፊት ተቀመጥኩ። መርማሪው ስምና እድሜን ጠይቆ ከመዘገበ በኋላ በፈገግታ እየተመለከተኝ ጨላጣ ትመስያለሽ፣ የአዲስ አበባ ልጅ ነሽ አለኝ። አሁን አልኩት። የት አካባቢ? ቄራ አካባቢ። ለዚህ ነዋ በደንብ ታስታውቂያለሽ። መርማሪው ምን ለማለትና ለማወቅ እንደፈለገ አልገባኝ አለ። በተለይም ሳልገረፍ እንዳወጣ የጠየቀኝ ነገር ጭራሽ ያላሰብኩት ሆነብኝ። መርማሪው እንዳምን የሚፈልገው ለመውጣት የፈለግኩበትን ትክክለኛ ምክንያት ሳይሆን ሲአይኤ ነው የላካችሁ፣ ገብታችሁ ያደራጃችሁትም ቡድን አለ የሚለውን ነበር። ታላቅ ስጋትና ፍራቻ ተፈጠረብኝ። ሲአይኤ ስላላከን ልኮናል ልለው አልችልም። ልነግረው የምችለው ነገር ቢኖር ለመውጣት ያሰብኩበትን ትክክለኛ ምክንያት ብቻ ነበር። አላመነኝም፣ ወይም ሊያምነኝ አልፈለገም። እንዲህ ተፋጠን ሳለ አታክልት ይጮህበት ከነበረው ክፍል የመጣ አንድ መርማሪ ጨርሰናል ወይስ ሌላ የደረሰ ጥብስ አለ ብሎ የኔን መርማሪ ጠየቀው። እችን ሞቅ ሞቅ አድርግልኝና እንጨርሳለን ብሎ ወደሚቀጥለው ክፍል እንድገባ አዘዘኝ። እንድገባ ስለታዘዝኩበት ክፍል ሁኔታ በእስር ቤት የሰማሁት ሁሉ ታወሰኝ።
ክፍሏ በመጥፎ ጠረን የታመቀች ከመሆኗን በላይ በቂ ብርሃን የላትም። እዚህም እዚያም ከተዘረከረኩት የማሰቃያ ዕቃዎች በተጨማሪ ከወለሉ በጣም የራቀው ጣሪያ ተመርማሪው ላይ ፍርሃት የሚፈጥሩ ናቸው። ከጣራው ላይ በወረደ ገመድ የተንጠለጠለች በወረቀት የተሰራች የወፍ ቅርጽ ትታያለች። በአፏ ያንጠለጠለችው ወረቀት እንኳን ደህና መጡ፣ የእውነቷን ያውጡ የሚል ጽሑፍ ይነበብባታል። ማንኛውም ለምርመራ ወደዚች ክፍል የሚገባ እስረኛ ቀና ብሎ ጽሑፏን እንዲያነብ ይታዘዛል። ሊያነበው ይችላል፣ ወይም በራሱ ሐሳብና ጭንቀት ተውጦ ቀና ከማለት በቀር ላያነብ ይችላል። ብቻ በትዕዛዙ መሰረት ለማንበብ ቀና ባለበት ቅጽበት ጨካኞቹ መርማሪዎች በደረቅ የወታደር ጫማቸው በቲራ ብለው ከሲሚንቶ ወለል ላይ ይጥሉታል። እኔም ይህንን እያሰብኩ ነበር ወደ ክፍሏ የዘለኩት። የእድልም ነገር ይሁን ለሌላ የተባለው ሳይደርስብኝ እንድቀመጥ ታዘዝኩ። በክፍሉ የነበረው መቀመጫ አንድ ትንሽ ዱካ መሳይ ወንበር ብቻ በመሆኑ እሷ ላይ ተቀመጥኩ። መርማሪው የማን ጥጋበኛ ነሽ ብሎ በያዘው ጉማሬ ጀርባዬን ዠለጠው። ጀርባዬ ላይ ያረፈው ዱላ ካየሁትና ካሳለፍኩት ስቃይ ጋር ሲነጻጸር ከቁጥር የሚገባ አልነበረም። ይሁንና ባለፉት 3 ወራቶች በምርመራ ጊዜ ምን ላድርግ እያልኩ ሳሰላስል በመጀመሪያዋ ቀላል ግርፍ የመጨረሻውን ጩኸት አሰምቼ የገራፊዎቹን አእምሮ ማስጨነቅ አለብኝ ብዬ ስለወሰንኩ በጣም ጮኩ። እንደገመትኩት መርማሪዎቹ በዚህ እንዲሆነች በእውነተኛው ግርፍ እንዴት ልትሆን ነው በሚል አስተያየት እርስ በርስ ተያይተው መሬት ተቀመጥ አሉኝ። ወርጄ የሲሚንቶ ወለሉ ላይ ተቀመጥኩ። ወዲያውም ቱቦ መሳይ ብረት ተቋንጃ የሥራ አሳልፈው እጅና እግሬን ከብረቱ ጋር በገመድ ካሰሩ በኋላ የብረቱን ቱቦ ከግራና ቀኝ እንደ ዘንቢል አንጠልጥለው መግረፊያው ቦታ ላይ ሰቀሉኝ። ውስጥ እግሬ ወደ ግድግዳ፣ አናቴ ወደ ወለሉ ተዘገዘቀ። ፈጣሪ ብርታቱንና ጽናቱን ይሰጠኝ ዘንድ ጸለይኩ። የመጀመሪያዎቹ 2 የጉማሬ ግርፎች ሲያርፉብኝ ተንገበገብኩ። እግሬም ተቀንጥሶ የወደቀ መሰለኝ። አንዳች ነገር ከእግር ጥፍሬ እስከ ፀጉሬ ነዘረኝ። እውነቱን ታወጣለህ አታወጣም? አለኝ መርማሪው። ተናገርኩ እኮ በሚማጸን ድምፅ። ሲአይኤን የላካችሁ ያደራጃችሁትስ ቡድን ምንድን ነው? ኧረ እኔ ማንም አላከኝም። ግርፉ ቀጠለ። ጩኸትና እሪታዬን እንደ በፊቱ የውሸት ወይም የማታለል ሳይሆን ነፍሴ ድረስ ዘልቆ በሚሰማኝ የግርፍ ህመም የተፈጠረ እሪታ ነበረ። በጣም ነበር የምጮኸው። ለዚያም ሊሆን ይችላል ምንነቱን በውል ያላወቅኩት መጥፎ ጠረን ያለው ጨርቅ ቢጤ አፌ ውስጥ የጎሰጎሱብኝ። ከዚያ በኋላ እሪታና ጩኸት ከሰመ። እንደ ታረደ ከብት ማጓራትና መነፋነፍ ብቻ ሆነ። እነሱም እንደ ድግስ ገብስ እየተፈራረቁ ወቀጡኝ በጉማሬያቸው። ስቃዩን መቋቋም አልቻለኝ አለ። የማደርገው ጠፍቶብኝ ያልሆንኩትን ነኝ ብል ከአሁኑ ስቃይ እንደምገላገል ባውቅም የኋላው ሲታሰበኝ ማመን የለብኝም ብዬ ራሴን አበረታው። ማጓራትና መነፋነፍም ከስቃይ በቀር የሚፈይደው ነገር ባለመኖሩ በተቻለኝ መጠን ራሴን ለመርሳት ሞከርኩ። በግርፉ ሳይሆን አዲስ አበባ እንዳለሁ አድርጌ ሙከራው በመጠኑም ቢሆን ስቃይን አስታግሶልኛል። የጥንት መፍትሄ ነበር። ብቻ የሆነው ሆኖ መርማሪዎች ተጨማሪ ጥያቄ ሳያቀርቡልኝ ግርፊያቸውን አቆሙ። ከተንጠለጠልኩበት አውርደው የታሰርኩበትን ገመድ ፈቱልኝ። ተመስገን አልኩኝ። ሰውነቴ ድቅቅ ብሏል። የፈነዳዳ አብጦ በደም የተለወሰው ውስጥ እግሬም ያንገበግበኝ ጀመር። በምን አቅሜና በየትኛው እግሬ ተራምጄ ከዚህ ክፍል እንደምወጣ አላውቅም። በዚህ ጭንቅ ተከብቤ ከተቀመጥኩበት ሳልነሳ ሙላቱ ምርመራው ክፍል በመግባቱ ደነገጥኩ። ከቶም እነዚያ ሪዮሶች እንዴት አድርገው ሊያሰቃዩት ይሆን? ይሄ ለመርማሪዎቹ ጭንቀታቸው አልነበረም። ሙላቱ እጅ ላይ በደረሰበት ጉዳት የተነሳ እንደኛ ሰቅለው ሊገርፉት ባለመቻላቸው ያሰቃዩት የነበረው በተለየ መንገድ ሆነ። በመርዘኛ ምላሳቸው የደረሰበት ጉዳት እንዲሰማው
የበፊቱን ያስተዋወሱ የወደፊቱን እየጠቆሙ ህሊናውን አቆሰሉት። በጉማሬ ጀርባውን በነገር አእምሮውን ገረፉት። በራሴ ስቃይ ካለቀስኩት በላይ ለሙላቱ አነባው። በጭካኔያቸው እግዚኦ አልኩኝ። ደግነቱ የሥራ ማብቂያ ሰዓት በመድረሱ የዕለቱ ምርመራ በዚህ ተጠናቆ ወደ እስር ቤታችን ተወሰድን። የጫነችን ላንድ ሮቨር እስር ቤት ቅጥር ግቢ ውስጥ ገብታ እንደቆመች ጓደኞቻችን የኋላውን በር ከፍተው ተሸክመው አወረዱን። ወዲያውም ቁስላችንን ጠራርገውና አደራርቀው ያበጠውን እያሟሸሹ ያልፈረጠውን እያፈረጡ ስቃያችንን ጋብ አረጉልን። እኔ ግን በፍጹም ልበረታ አልቻልኩም። እምባ ከዓይኔ ዝም ብሎ ይወርዳል። የማለቅሰው በዛሬው አልነበረም፣ ጨለማ ውስጥ ለተሸሸገው ለማይታየው ለነገ እንጂ። ከልምድ እንደተረዳሁት ከሆነ ጨካኞቹ መርማሪዎች የሚፈልጉትን እስካላገኙ ድረስ ማሰቃየታቸውን አያቆሙም። እንደውም አንዴ ገርፈው የቆሰለው እግር ሳይሽር በንጋታው ላይ ይደግሙታል። በደሜ ራሰ ፋሻ ከስጋ ጋር ሲቦካ ተመልክቻለሁ። ታዲያ እኔ እንዴት ልሆን ነው? ሳላወጣ የደበቅኩት ነገር እንኳን ቢኖር ደግ፣ ግን ሁሉንም ተናግሬያለሁ። ዛሬም ነገም ሆነ የዛሬ ዓመት ዛሬ ከተናገርኩት በላይ የምለው አልነበረኝም። በንጋታው ጠዋት በድጋፍ መጸዳጃ ቤት ደርሼ ከተመለስኩ በኋላ የተለመደውን የምርመራ ጥሪ በስጋትና ጭንቀት ተውጬ መከታተል ጀመርኩ። እያንዳንዱ ጥሪ ከገላዬ ስጋ ቦጭቆ የማንሳት ያህል ያሰቃየኝ ነበር። ይሁንና በዕለቱ ለምርመራ ከተጠሩት እስረኞች መካከል ስማችን ባለመኖሩ እፎይ ብዬ ወደ እስር ቤቱ ክሊኒክ አመራው። በዚያም አስፈላጊውን ሕክምና ተደርጎልኝ በድጋፍ ወደ መኝታ ክፍል የተመለስኩ። እያንዳንዱ ቀን የራሱን ሐዘንና ስቃይ ጭኖ ከመምጣት በቀር ተስፋ አይታይበትም። በየቀኑ የግርፍ ጥሪ፣ በየሳምንቱ የገደላ ጥሪ፣ ግርፍ፣ ስቃይ፣ ሞት። በዚህ ሁሉ የምጨነቅና የምሰቀቅ በሆነም ቀን በቀን እየተተካ ከድጋፍ ወደ ምርኩዝ፣ ከምርኩዝም ለብቻዬ መራመድ ቻልኩኝ። ታዲያ አንድ ቅዳሜ ጠዋት ባላሰብነውና ባልጠበቅነው ሁኔታ የኔና የጓደኞቼ ስም ተጠራ። አንዳች ነገር መላ ሰውነቴን ወረረው። እስረኛውን በምንሾኳሾክ ድምፅ እነሱንማ ሊገድሏቸው ነው ሲባባሉ ተሰማኝ። ቀኑ ቅዳሜ በመሆኑ ለምን እንደተጠራው አልተጠራጠርኩም ነበር። ይሁንና ለገደላ የሚሄድ እስረኛ የሚጠፈርበትን ክፍል ስናልፍ ጥርጣሬ ገባኝ። የጠራንን ፖሊስ እየመራ ከጣቢያው አዛዥ ቢሮ አደረሰን። ይህን ጊዜ ነበር የተጠራንበትን ምክንያት በትክክል ያወቅነው። የአዛዡ ቢሮ ውስጥ በመስኮት በኩል እናቴ ቁጭ ብላ ተመለከትኳት። ሶስታችንም ተንደርድረን በመግባት ተጠመጠምንባት። መተቃቀፍ፣ መላቀቅ፣ መላቀስ። ሞቅ የእናት እንባ በአንገቴ ስር ወረደ። እኔም እንደ ሕፃንነቴ ደረቷ ላይ ተለጠፌ አነባው። ጓደኞቼም እንደዛው፣ ንግግር የለ ወሬ፣ ለቅሶ ብቻ። ደግሞም ስለደረሰብን ጉዳት ለመግለጽ መናገር አያስፈልገንም ነበር። ገጽታችን ከቃል በላይ ስቃያችንን ይገልጸዋል። በእንዲህ አይነት ሁኔታ ከ30 ደቂቃ በላይ ከቆየም በኋላ አዛዡ እንድንለያይ ያደረጉ። ከዚያም በላይ ብንቆይ ኖሮ ከመላቀስ በቀር የምንጨምረው ነገር አልነበረም። እናታችን ተሰናብታን ከመሄዷ በፊት የጓደኛዬ አባት አንዳንድ ነገሮችን እየሞከሩልን እንደሆነ ነገረችን። ተለይታን ከእስር ቤት ስትወጣ ሆድ ባሰኝ። እስር ቤቱን በቆየንበት ባወቅነውና በለመድነው ቁጥር ከመረጋጋት ይልቅ እረፍት የለሾች ሆንን። በተለይም ሙላቱ እናቴ መታ አይታን ከሄደች በኋላ በጣሙን ሆድ ይብሰው ጀምሯል። አንዳንድ ጊዜ ሌሊት ከእንቅልፍ ተነስቶ ያለቅሳል። መራር እንባ። ምናልባትም በበፊት ሕይወቱ ከሚያውቀው ሰው ጋር ሲገናኝ የመጀመሪያው ስለሆነ ይሆናል። ታዲያ ምናልባት ከተረፍን
ወደፊት እንዴት ይሆናል የሚለው ሐሳብ በጣም አስጨንቀኝ ጀመር። ይህንን መሰሉን ስሜት እንደተሸከምኩ ነበር ለዳግም ምርመራ የተጠራሁት። በዚህ ጊዜ እንደመጀመሪያው የምርመራ ቀን ግርፍ፣ ስቃይና ጥያቄ አልገጠመኝም። የእምነት ክህደት ቃላችንን እንድንጽፍና እንድንፈርም ተደረገ። ደስታዬ ወሰን አጣ። ፊርማ ተፈረመ ማለት ምርመራ ተጠናቀቀ ማለት ነው። ካሁን ወዲያ በየቀኑ የሚደረገው የስም ጥሪ አያስበረግገኝም። የምንጠብቀው አንድ ነገር ዳኛ ፊት ለፍርድ መቅረብ፣ እስር ከተፈረደብንም ወደ አዲስ አበባ ስለምንተላለፍ ያው የመፈታት ያህል ነው። ሞትም ከሆነ በየሳምንቱ ከመሰቀቅ አንዴ መገላገል ይሻላል። እንዲህ እያልን የእስር ቤት ሕይወታችን 10 ወራትን ባስቆጠረበት አንድ ከሰዓት በኋላ የተለየ ነገር ገጠመኝ። ምሳዬን በልቼ መኝታ ክፍሌ ውስጥ ከወዲህ ወዲያ መላለስ ነበር። ወዲያውም የመኪና ሞተር ድምፅ ሰማሁና አቁሜ ጆሮዬን አዳምጥ ጀመር። ሁሌ በዚህ ሰዓት ወደ ግቢ የምትገባው የአስተዳደር ላንድ ሮቨር ብቻ ስትሆን፣ በዛሬው ዕለት ግን ከወትሮው ለየት ያለ የመኪና ድምፅ ሰማሁ። ብዙም አልቆየ የስም ጥሪ ተጀመረ። በመጀመሪያው ጥሪ በእኛ አይነት ወንጀል የተያዙ 7 ልጆች ስም ተጠራ። በሁለተኛው ጥሪም ላይ ወደ ሱዳን ሲጠፉ ቋራ ላይ የተያዙት 3 ልጆች ስም ተጠራ። የመጨረሻውና ማብቂያውም የእኛ ሆኖ ለሞትም ይሁን ለሌላ ሳናውቅ ቀሪዎቹን እስረኞች ተሰናብተን ከመኝታ ክፍላችን ወጣን። ወዲያውም ግማሾቻችን የሻለቃ መላኩ ስፔሻሎች ይዘውት በመጡት ስቴሽን ዋገን ውስጥ ስንገባ፣ የተቀሩት ደግሞ በአስተዳደሩ ላንድ ሮቨር ሆነው ይህን ስቃይና የመከራ ግቢ ለቀን ወጣን። ወዴት ለምን እንደሆነ የምናውቀው ነገር አልነበረም። በጉዞ ላይ ሳለን አጅበውን ከነበሩት ስፔሻሎች አንዱ አሁን የምትሄዱት ዳኛው ጋር ነው። ድምፁ ውስጥ የሌላ ጊዜ ትዕቢት፣ ጭካኔና ቁጣ አይሰማበትም። ጥፋታችሁን እንድታምኑ ይህ ሳይሆን ቀርቶ እንዲሆነን እንዲያሆነን ብላችሁ አተካራ ብትፈጥሩ ዋጋችሁን ታገኛላችሁ። ነገሩ ሁሉ ግራ አጋባኝ። ፍትህ በተጓደለበት ዘመን ዳኛ ጋር ቀርቤ እውነተኛ ፍርድ አገኛለሁ ብዬ አላስብም። እንዲያም ሆኖ ግን ከዳኛ አፍ የሚወጣውን ፍርድ ለመስማት ጓጓው። የተጫንባቸው መኪናዎች አስተዳደር ጽህፈት ቤት በመግባት ቆሙ። ሁላችንም ከመኪናው ወርደን ጠመንጃ እንደተደገነብን ወደ ሻለቃ መላኩ ቢሮ የሚያደርሰውን ደረጃ ወጥተን ከሻለቃ መላኩ ቢሮ ገባን። ቢሮ ውስጥ የነበረው ቀጭን መልከ መልካም ሰው በኋላ ነው ሻለቃ መላኩ እንደሆነ ያወቅኩት። ሁላችንም ገብተን ማለቃችንን ሲያረጋግጥ ካቀረቀረበት ቀና ብሎ በአይኑ ገረፈን። ከዚያ በፊት ሻለቃ መላኩን በአይኔ አይቼው አላውቅም ነበር። ያንን መሰል አረመናዊ ፍርድ ከዚህ ሰው መውጣታቸውን ሳስበው ዘገነነኝ። ደሜም በኃይለኛው ወደ አእምሮዬ ሲረጭ ታወቀኝ፣ እልህ መሆኑ ነው። ግና አንዳችም ማድረግ የምችለው ነገር አልነበረም። ሌላው ቀርቶ የዛሬው ሕይወቴ በዚህ መልከ መልካም ሰይጣን እጅ ውስጥ ናት። በቃሉ ድናለው፣ በቃሉ ሞታለው። አምላክ ልቡን ያራራለት ዘንድ ጸለይኩ። በዚህ ጊዜ ሻለቃ መላኩ እሺ፣ ከዳር ካለኸው ልጀምር፣ ምንድን ነው ጥፋትህ? ብለው አፈጠጡበት። ወደ ሱዳን ልጠፋ ስል ተይዤ። ሁለተኛውም ቀጠለ። ወደ ሱዳን ልጠፋ ስል እንዲህ አይነት መልስ አልፈልግም በማለት ከተቆጣ በኋላ በዝርዝር ለምን መውጣት እንደፈለጋችሁ ነው ማወቅ ምሻው ብሎ የእኛን መልስ ሳይጠብቅ የራሱን ዲስኩር ቀጠለ። የወንጀላችንን ክብደት፣ አገራችን ስላለችበት ሁኔታ፣ በዚህ ጊዜ ለኢምፔሪያሊዝም ቅጥረኛ ለመሆን እናት አገርን ጥሎ መኮብለል ምን ያህል ወራዳ ተግባር እንደሆነ በዝርዝር አስረዳ። በመጨረሻም አሁን ምን ደረጃ ላይ ናችሁ? እስቲ አንተኛው ንገረኝ። ጥፋት አጥፍቻለሁ፣ አገሬንም ለመካስ ዝግጁ ነኝ። ሁለተኛውም እንደ መጀመሪያው ጥፋት አጥፍቻለሁ፣ አገሬንም ለመካስ ዝግጁ ነኝ፣ እንዲህ አይነት የጅምላ መልስ አልፈልግም በማለት ከቅድሙ የባሰ በንዴት ጦፈ። ብቻ ንዴቱ ብዙም ሳይቆይ ወደ ተግሳጽና ምክር ተቀይሮ ብዙ ነገር ነገረን። ወደፊትም ምን እንደሚጠበቅብን አስረድቶን ሲያበቃ ከእንግዲህ በኋላ በእንዲህ አይነት ሁኔታ ብንገናኝ
እርምጃዬን ታውቁታላችሁ። ጉዳይም ሌላ ይሆናል። ለአሁን ግን መውጣት ትችላላችሁ ብሎን አረፈ። ያልገመትኩት ነበረ። ሞት ቢቀር ተፈርዶብን በእስር ወደ አዲስ አበባ እንዘዋወራለን እንጂ በእንዲህ አይነት ሁኔታ ነፃ እንወጣለን የሚል ጥርጣሬ እንኳን አልነበረኝም። ነገሩ ሁሉ በህልም ዓለም የሆነ መሰለኝ። በእርግጥም ያየሁት የሰማሁትና የተደረገው ሁሉ እውነተኛ መሆኑን የተረዳሁት በመሳሪያ ታጅበን የወጣነውን ደረጃ ነፃ ሆኜ ስወርደው ነበረ። የመጀመሪያዋ የነፃነት ቀን፣ የመጀመሪያዋ የደስታ ቀን፣ ዳግም ልደት እየሞቱ ላለመኖር። ንጉሴ አውግቸውና ጓደኞቹ በመጨረሻ በዚህ መልኩ ከእስር ቤት በሰላም ሊወጡ ቻሉ። ንጉሴ አውግቸውም ይህን መሰል ታሪኩን ስላካፈለን እጅግ በጣም እናመሰግናለን። ለዛሬ ግን በዚህ አበቃን። በቀጣይ በሌላ ዝግጅት እንገናኛለን። ሐሳብ አስተያየታችሁን በሐሳብ መስጫው ላይ ስጡን። ይህም የኢትዮጵያ ታሪክ ነው።